تلانت ديسمبر زتن علما كف يسب أوي مبتوشنا يجنوسايد مكلاكل كنبر هلا تامتاتن يزلك أونا أسكفي شفشفا يسكتلو بتقرا حزب لا يتكفتو جنوسايد قالات بك اللالو يما يقلسو تزقنان يسب أوي مبتوش تسات مفس أماتشون يمي قلسو من رجاوش بسفات يوتو ناتشو أمنستي انترناشنال نا هيومان رايت سوش بغارا يوتو تريبورت يهنونة تا يمي الرقا قط ماس رجات درقومي وسدال يالما كفو مهبر سب النزي هونة تاوشن أسام مرو بيقن زبم تقبارا ويرمجا بموسد لا ياسا يوچل تنينتقن أسافاري تا ሪኮኖ ሰፍራል ባለፉት ጊዜያት እንደ ሩዋንዳ ኮምቦዲያ ሩሂንጊያ ሰርቢያ ባሉ ሀገራት የተፈጸመው ጄኖሳይድ በትግራይ ህዝብ ላይ ሲደገም በዝምታ የተመለከተው ያለም አቀፉ ማህበረሰብ የድርጊቱ ተባባሪ በመሆኑ የታሪክ ተጠያቂ መሆኑን የሚገልጽ መረጃም ተመልክተናል ጦርነቱን ለማስቆም የተደረሰው የሰላም ስምምነት ተስፋ ሰጪ ቢሆንም ሙሉ በሙሉ ተግባራዊ ሆኖ በትግራይ ሰብአዊ መብቶች እንዲከበሩ የሚደረገውን ጥረት እንደሚደግፍ የአሜሪካ ኤምባሲ በኢትዮጵያ አስተውቋል በርካቶች ታዲያ እለቱን አስመልክቶ በትግራይ ህዝብ ላይ የተፈጸመውን ጄኖሳይድና ሰብአዊ መብት ወቅቱን የተጠበቀ ፈጣንና ተግባራዊ ምላሽ እንዳልተሰጠው በመውቀስ የሰብአዊ መብት ቀንን ሳይሆን ሰብአዊ መብቶችን ማክበር ይገባል በማለት ወቀሳ አዘል አስተያየት ሲሰጡ ተመልክተናል የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም የዓለም ሰብአዊ መብቶች ቀንን አስመልክተው ያጋሩት ሐሳብ የበርካቶችን ትኩረት አግኝቷል። እሳቸው በትዊተር ገጻቸው ጤና ሰብአዊ መብት ነው የሚል ጥልቅ ሐሳብ የያዘ ጽሑፍ አስፍረዋል። የትግራይ ህዝብ በመድኃኒት እጦት ለከፋ የጤና ቀውስ አለፍ ሲልም ለህልፈት እየተጋለጠ መሆኑን ለማብራራት የተጠቀሙበት አገላለጽ መሆኑን በርካቶች ይያብራሩ ይገኛሉ። የመድኃኒት አቅርቦቱ በስምምነቱ መሰረት ተግባራዊ እንዲሆንና የህሙማን ሞትና ስቃይ ማስወገድ እንዲቻል ትኩረት ሊሰጠው እንደሚገባ በመግለጽ በርካቶች ቶች መረጃውን ተጋርተውታል አውስትራሊያ ትግራይ አሊያንስ የተባለው ተቋም በአውስትራሊያ የስዕልና የቪዲዮ ኤግዚቢሽን ምርኢት አቅርቧል ምርኢቱ ዓለም አቀፍ የሰብአዊ መብቶችና የጄኖሳይድ መከላከል ቀንን በማስመልከት የተዘጋጀ ሲሆን በትግራይ ህዝብ ላይ የተፈጸሙ በጄኖሳይድ የሚገለጹ የሰብአዊ መብት ጥሰቶችን የሚያሳዩ ፎቶዎችና ቪዲዮዎችን ያካተተ ስለመሆኑ መረጃ አግኝተናል የኤግዚቢሽኑ ስያሜም ሂድን ጄኖሳይድ ማለትም በድብቅ የተፈጸመውና ትኩረት ያልተሰጠው ጄኖሳይድ የሚል ሲሆን የሀገሪቱን ባለስልጣናት ምሁራንና ሰብአዊ መብት ተሟጋቾችን ጨምሮ በርካቶች እንደጎበኙት የሚገልጽ መረጃ ተመልክተናል በትግራይ ህዝብ ላይ ረሃብን እንደ ጦር መሳሪያነት የመጠቀም ተግባር እየቀጠለ መሆኑን የሚገልጽ መረጃ ማግኝተናል መረጃው እንደሚለው የሰላም ስምምነት ቢፈረምም አሁንም ድረስ ያልተገደበ ሰብአዊ እርዳታ ወደ ትግራይ እየገባ አይደለም በርግጥ እርዳታ መግባት ጀምሯል ሆኖም ግን የህዝቡን ችግር በሚፈታ መልኩ ያለ ገደብ እየገባ አይደለም ይህ ደግሞ የትግራይ ህዝብን በረሃብ የማጥፋት ተግባር አሁንም እየቀጠለ መሆኑን ያሳያል ብሏል ከበሽር ሐሺ የሱፍ ያገኘነው መረጃ በርካቶችም አፋጣኝ ምላሽ የሚሻያሉ መረጃውን እየተጋሩት ናቸው በትግራይ ህዝብ ላይ የተፈጸመ በመጣው ጄኖሳይድ ምክንያት የአሜሪካ መንግስት ኢትዮጵያን ከአጎዋ ተጠቃሚነት ማገዱ ይታወሳል በማደግ ላይ ለሚገኙ የአፍሪካ ሀገራት ከቀረጽ ነጻ የገበያ እድል በሚፈጥረው ፕሮጀክት ኢትዮጵያ ለአመታት ተጠቃሚ ነበረች ካለፈው አመት ጀምሮ ግን ይህን ተጠቃሚነት አጥታለች እገዳው እንዲነሳ ከተፈለገ በትግራይ የተፈጸሙ ሰብአዊ መብት ጥሰቶች በገለልተኛ አካል እንዲጣሩ የኢትዮጵያ መንግስት መፍቀድና ለሂደቱም መተባበር አለበት ስትል አሜሪካ ቅድመ ሁኔታ አስቀምጣለች አሜሪካ ይህን ቅድመ ሁኔታ ለማስቀመጥ የተገደደችው በትግራይ ህዝብ ላይ የተፈጸሙት ሰብአዊ መብት ጥሰቶች በቂ ምርመራ ተካሂዶ ተጠያቂነት እንዲሰፍን የተጀመረውን ጥረት የኢትዮጵያ መንግስት በተደጋጋሚ እየተቃወመና እያስተጓጎለ በመምጣቱ መሆኑን ሪፖርተር ጋዜጣ አስነብቧል ኢትዮጵያ ወደ አስከፊ የርስ በርስ ጦርነት እንድትገባና ሰላሟን እንዲናጋ በማድረግ ቁጥር አንድ ተጠያቂው አምባገነኑ የኤርትራ መሪ ኢሳያስ አፈወርቂ መሆኑን የሚገልጽ መረጃ ማግኝተናል። ይህ አምባገነን መሪ የኤርትራን ህዝብ የነጻነት ትግል ጠልፎ ለግል ስልጣኑ ከመዋል ባለፈ ኤርትራውያን እውነተኛ ነጻነት እንዳያገኙና ከዓለም እንዲነጠሉ አድርጓል ከቀጠናዊ የልማት ተጠቃሚነትም አግልሏቸዋል። እናም ኤርትራውያን ይህን አምባገነን መሪ ከስልጣኑ ሊያስወግዱበት የሚገባ ወሳኝ ሰዓት ላይ እንደሚገኙ ነው መረጃው የገለጸው። በአምባገነኑ ሰውዬ የሚመራው ስርዓት የሐሰት ትርክቶችን እየፈበረ ረከ በሚነዛው ጥላቻ የትግራይ ህዝብ በማንነቱ ብቻ ተነጥሎ እንዲጠቃና ጄኖሳይድ እንዲፈጸምበት ያደረገ ነው ሰራዊቱን አሰማርቶም ዘግናኝ ልቂት እየፈጸመ ይገኛል ሁለት አመታት ሙሉ በጽናት እየታገለ ያለው የትግራይ ህዝብ ማንነቱንና ብሔራዊ ክብሩን ላለማስደፈር ብሎም ህልውናውን ለማረጋጋት መሆኑን ተገንዝቦ የኤርትራ ህዝብ አምባገነኑን ስርዓት ለማስወገድ ከምን ጊዜም በላይ መስራት አለበት ሲሉ በርካቶች መረጃውን እየተጋሩት ናቸው